የኢትዮጵያ ምርጫ ቦርድ በተለያዩ ምክንያቶች የሁሉም የምርጫ ክልሎችን ውጤት መግለጽ ቢኖርብኝም ይህንን ግን ላደርግ አልቻልኩም ሲል ገልጿል። ከምክንያቶቹ መካከል የመደመር ሂደቶች አለመጠናቀቅ፣ በትራንስፖርት ችግር ወደ ማዕከል ውጤት ተጠቃሎ ያልደረሳቸው ክልሎች መኖራቸው ነው ሲሉም የቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ገልጸዋል። በተጨማሪም የፖለቲካ ፓርቲዎች የተለያዩ ቅሬታዎችን ማቅረባቸውንም በተወሰኑት ለመዘግየት ምክንያት ሆኗል ተብሏል። በመሆኑም በአፋር 7 የምርጫ ክልሎች፣ ጋምቤላ፣ አጎጎ ምርጫ ክልል፣ በአዲስ አበባም የማዳመር ሂደት ባልጨረሱ ምርጫ ክልሎች ውጤት መግለጽ አልተቻለም ነው ያሉት። በኦሮሚያ ክልል በቄለም ወለጋ 4 የምርጫ ክልሎች፣ በአማራ 3 የምርጫ ክልሎችም እንዲሁም ውጤት ማሳወቅ እንዳልተቻለ ተናግሯል። ባልደረባችን ምስክር ስናፍቅ የቦርዱን መግለጫ ተከታትሎ እዚህ ስቱዲዮ ተገኝቷል። ምስክር እንዴት አመሽታል? እንዴት አመሽሽ? እስቲ አጠቃላይ የቦርዱ መግለጫ ይዘቶችና በተጨማሪኛ ከጠቀስናቸው ውጪ የተባሉ ነገሮችን እንመልከት። መልካም። እንግዲህ የብሔራዊ ምርጫ ቦርድ የምርጫው ሂደትን በተመለከተ በየቀኑ ዕለታዊ መግለጫ እንደሚሰጥ ይታወቃል። በተለይም ይሄ የምርጫ ሂደቱን በተመለከተ ማለት ነው፣ በየዕለቱ የተደረሰባቸው እና የተረጋገጡ ውጤቶችን የመግለጽ ሂደቱን ያስታውቃል። አሁን ምርጫ ከተካሄደ ዛሬ 10ኛ ቀን ላይ ነው የምንገኘው። ጊዜያዊ ውጤቶች በሙሉ ይገለጻሉ ተብሎ የሚጠበቅበት ጊዜ ላይ ነው የደረሰው። ነገር ግን ይህንን ማድረግ እንዳልቻለ የብሔራዊ ምርጫ ቦርድ ዛሬ በሰጠው መግለጫ አስታውቋል። የብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ በሰጡት መግለጫ ለዚህ የተለያዩ ምክንያቶችን አስቀምጠዋል። ከምክንያቶቻቸው መካከል በመጀመሪያነት የሚጠቀሰው እንግዲህ የትራንስፖርት ችግር ያለባቸው አካባቢዎች ይህንን ማድረግ እንዳልተቻለ አንስተዋል። በሌላ በኩል ደግሞ የውጤት የማዳመር ስራ እየተሰራ ባለባቸውም አካባቢዎች ውጤት ወደ ማዕከል መድረስ ባለመቻሉ ይሄ ችግር እንደሆነና በአጠቃላይ ውጤቱን ለመግለጽ እንዳልተቻለ ነው ያነሱት። ከዚህ ጋር አያይዘው ያነሱትን ሀሳብ ተከታትለን እንመለስ። በምርጫ ክልሎች ደረጃ የነበረው የውጤቶች ማዳመር የተጓተተበት ሁኔታዎች ስለነበሩ ነው። ሌላም ቦታ ደግሞ የትራንስፖርት ችግር ከርቀት የተነሳ ቶሎ ወደ አዲስ አበባ መድረስ ስላልቻሉ ነው። ለምሳሌ ጋምቤላን ብንወስድ አኮቦ የሚባል ቦታ በአየር ምክንያት ማለት በደመናማ ስለነበረ ብዙ ጊዜ ቶሎ ውጤቱ ወደ ከተማ መምጣት አልቻለም። ምክንያቱም በሄሊኮፕተር ብቻ ነው ከዛ መምጣት የሚችለው። ሌላው አፋር ላይ ነው ብዙ ችግር ያለን። እሱም ከርቀት አንጻር እና ከወሰዱት ረጅም ራውት አንጻር የሆነ ነገር ነው። 7 የምርጫ ክልሎች አሳይታ፣ በርሃሌ፣ አባላ፣ ዳሉል፣ አውራ፣ ያሉ እና ጉሊና የሚባሉት ዲሌይ አድርገዋል። እስካሁን ውጤታቸው ተዳምሮ እዚህ አልደረሰልንም። በራሳቸው በኩል ግን ውጤታቸውን ጨርሰው በዛው ቦታ ለህዝብ አሳውቀውታል ማለት ነው። በአዲስ አበባም ደረጃ በ8 የከተማ ምክር ቤቱ መቀመጫዎች የሚወስኑት የምርጫ ክልሎች ላይ አሁንም ማዳመር አልጨረሱም። እነዚህ እንግዲህ ጉለሌ፣ አራዳ፣ ንፋስ ስልክ፣ የካ፣ ቦሌ፣ ኮልፌ፣ ልደታና አዲስ ከተማ ናቸው። እንግዲህ የብሔራዊ ምርጫ ቦርድ ሰብሳቢዋ ወይዘሪት ብርቱካን ሚደቅሳ ያነሷቸው የምርጫ ክልሎች እንዳሉ ሆነው ማለት ነው። በሌሎችም የምርጫ ክልሎች ላይ በተለይ ደግሞ በኦሮሚያ ክልል የነጌሌ የምርጫ ጣቢያ ላይ እንዲሁ የችግሮች ስለመኖራቸው አንስቷል። ከዚህም ባለፈ በኦሮሚያ ክልል የ4 የምርጫ ክልሎች ውጤት መድረስ እንዳልቻለ አንስቷል። በደቡብ ክልልም እንዲሁ በ2 የምርጫ ክልሎች ውጤት እንዳልደረሰ ነው ያነሱት። በደቡብ ክልል የምርጫ ውጤታቸው ያልደረሰው የአማሮ ኬሌና የአርባ ምንጭ የምርጫ ክልሎች ውጤታቸው እንዳልደረሰ ነው ያነሱት። በሌላ በኩል እንግዲህ ከተነሱ ጉዳዮች መካከል ቀልብን የሚይዘው ከዚህ ቀደም የብሔራዊ ምርጫ ቦርድ በኦሮሚያ ክልል ኔጌሌ የምርጫ ክልል በእለቱ የአንድ የግል እጩ ስምና ምልክታቸው በህትመት ላይ ባለመካተቱ ምክንያት ምርጫው ስላልተካሄደ ምርጫው እንዲቆም የብሔራዊ ምርጫ ቦርድ መወሰኑ እናስታውሳለን። ይህንን የምርጫ ክልል ማለት ነው። በዚህ የምርጫ ክልል ውስጥ እንግዲህ 139 የምርጫ ጣቢያዎች ይገኙ ነበረ። ብሔራዊ ምርጫ ቦርድ በስፍራው ላሉ የምርጫ አስፈጻሚዎች ይሄ ምርጫ ባለበት እንዲቆም ማዘዙ ይታወሳል። ነገር ግን ቦታው በጣም ሩቅ መሆኑና ኔትወርክ ባለመኖሩ ምክንያት የተወሰኑ የምርጫ ጣቢያዎች ምርጫ ስለማድረጋቸውም አንስተዋልና ይህንን የብሔራዊ ምርጫ ቦርድ ሰብሳቢዋ በጥቅል ሁኔታውን በሚመለከት ያነሱት ሀሳብ አለ። እሱን ተከታትለን እንመለስ። እንደ ነገ ምርጫው ሊደረግ እንደ ዛሬ ማታ ወደ 4 ሰዓት 5 ሰዓት ገደማ ከዚያ በፊት አቤቱታ አቅርበው የነበሩት የግል ተወዳዳሪ በእኔ ምክንያት ይሄ ምርጫ መጨናገፍ የለበትም፣ ህዝቡ ድምፁን ቢሰጥ ነው የሚሻለው፣ ስለዚህ የኔን አቤቱታ ወደ ጎን ብላችሁ ምርጫውን ብታስቀጥሉ ይሻላል የሚል
ፈርሞ የላኩት ደብዳቤ ነበረ። ግን ቦርዱ ወዲያውኑ አይቶ መርምሮ ውሳኔ የሚሰጥበት ከሳቸውም መምጣቱን ራሱ ማረጋገጥ የሚችልበት ሁኔታ ላይ አልነበረ። ምክንያቱም በሚቀጥለው ቀን ምርጫው ተጀምሮ ብዙ የምናስተናግዳቸው ነገሮች ስለነበሩ ማለት ነው። አሁን ግን በሂደት ብዙ ነገሮችን አጣርተናል። የግልጩ ተወዳዳሪውንም ቀጥታ አነጋግረናል። ይህንኑ ሀሳባቸውን በነጻ ፈቃዳቸው ይህን እንዳደረጉ ምንም ትርጉም የሚሰጥ ነገር እንዳልሆነ በዚህ ምክንያት ምርጫው መቀጠሉ ማነው መታገዱ ማለት ነው ገልጸውልናል። ከዛ በተጨማሪ ያው የአካባቢው ህብረተሰብ አርብቶ አደር በመሆኑ አሁን ዝናብ የማይዘንብበት ጊዜ ስለሚመጣ ወደ ጳጉሜ አንድ ገደማ እስከ ጭራሽኑ በቦታውም አይገኙም የሚለውን ከኛም ስትራክቸር አረጋግጠናል። ከግል ተወዳዳሪውም አረጋግጠናል። ከሌሎች የማህበረሰብ ወኪሎችም አረጋግጠናል። ሶ የሆነው በእለቱ የሆነው ነገር 139 ጣቢያዎች ነው ነገር ላይ ያለን። ከዛ ውስጥ 105 የሚሆኑት ምርጫውን ቀጥለው ድምጽ አሰጥተው ሁሉን ነገር አጠናቀው ነበረ። ሶ እኛ በሰጠነው መመሪያ መሰረት እነዛ ሰነዶች ወደ ማዕከል እንዲሰበሰቡ ተደርጎ በበቂ ጥበቃ እስካሁን ቆይተዋል። ስለዚህ አሁን የግል ተወዳዳሪውም በማይቀጥሉበት ሁኔታ ሌላ እንደገና የሚታተምና እንደገና ሌላ አይነት ይዘት የሚኖረው ምርጫ የሚደረግበት ሁኔታ ስለሌለ ጳጉሜ አንድን ብናደርገው ይህንኑ የድምጽ መስጫ ወረቀት የምንጠቀምበት ሁኔታ ስለሆነ በዚህ ምክንያት ምንም የህብረተሰቡ ላይ ከሚጨምረው እንደገና ሌላ እንግልት ወይም ደግሞ ተሳትፎን ከሚቀንስበት ነገር ውጪ የሚሰጠውን አማራጭ የሚጨምርበት ወይም ደግሞ የተወዳዳሪውን መብት ወይም ፍላጎት የምናከብርበት ሁኔታ ስለሌለ በ139 ጣቢያዎች ላይ እንዳልኳችሁ 105 ላይ የተደረገውን በአግባቡ ተቆጥሮ ውጤቱ እንዲያዝ ቀሪዎቹ ላይ ደግሞ አሁንም የምርጫ ጣቢያ ሰራተኞቻችን ስራ ላይ ናቸው። ስልጠና ወስደዋል። እነሱ የሚገኙበትን ጊዜ አውቀን በአጭር ቀናት ውስጥ ምርጫ እንዲደረግ አድርገን የነገሌን ምርጫ በዛ መልኩ ለማጠናቀቅ ወስነናል። እንግዲህ ብሔራዊ ምርጫ ቦርድ ይህንን የምርጫ ክልል በተመለከተ ያለውን ሁኔታ ይፋ ሲያደርግ ከ105ቱ የሚሆኑ 24 ወደ የሚጠጉ የምርጫ ጣቢያዎች ናቸው የሚቀሩት። በዚያ ጳጉሜ አንድ ላይ እዛ አካባቢ ያለው የአኗኗር ዘይቤ የአርብቶ አደር ስለሆነ ቦታው ላይ ስለማይገኝ የምርጫ አስፈጻሚዎች ስልጠና እየተሰጣቸው ነው። በቅርቡ ይፋ በሚደረግ ቀን ምርጫውን ለብቻ እንደሚያደርግ ነው ብሔራዊ ምርጫ ቦርድ ያነሳው ማለት ነው። በሌላኛው የዚህ ብሔራዊ ምርጫ ቦርድ መግለጫ ከተነሱ ጉዳዮች መካከል እንግዲህ የፖለቲካ ፓርቲዎች የተለያዩ ቅሬታቸውን ለብሔራዊ ምርጫ ቦርድ እያቀረቡ እንደሆነ ይታወቃል። እነዚህ ፓርቲዎች ያቀረቡትን ቅሬታ በተመለከተ ቶሎ ችግሩን ለመፍታት ጥረቶች እየተደረጉ ነው ያሉት የሚል የብሔራዊ ምርጫ ቦርድ መግለጫ ሰጥቷል ማለት ነው። ከዚህ ጋር ተያይዞ በተለይ ደግሞ ዛሬ ጊዜያዊ ውጤት እንዳይገለጽ የተደረገበት አንዱ ምክንያትም የፓርቲዎቹን ቅሬታ ላይ አሉታዊ ተጽዕኖ እንዳይፈጥር፣ ውጤቱ ከተገለጸ በኋላ ፓርቲዎቹ ቅሬታ አስገቡም አላስገቡም፣ ቅሬታ ኖራቸውም አልኖራቸውም በምርጫ ውጤቱ ላይ ችግር እንዳያመጣ በመስጋት በዚህ ውጤት ውስጥ አልተካተተም የሚል ሀሳብ አለ። ነገር ግን በአጠቃላይ ችግሮቹን ለመፍታት ግን ከዚህ ቀደም ከነበረው በተለየ መንገድ በተደራጀ መልኩ እየተሰራ ስለመሆኑ የብሔራዊ ምርጫ ቦርድ ሰብሳቢ ያነሱት ሀሳብ አለ። እሱን እንከታተል። ከዚህ ቀደም እንደተናገርኩት በአግባቡ ተደራጅቶ የቀረበ አልነበረም በአብዛኛው። አሁን ግን ከትላንት ከሰዓት ጀምረን በጣም በብዙ ባለሙያዎች እየታገዝን፣ ፓርቲዎቹም እየታገዙ አቤቱታዎቹን ውሳኔ መስጠት በምንችልበት ሁኔታ እያደራጀ ናቸው ነው እና እሱም በቶሎ መፈጸም እንችላለን ብዬ አስባለሁኝ። ያልገቡትም የምርጫ ክልሎች እየገቡ አሁን በአጭር ጊዜ ውስጥ ነገና ከነጎዲያ ይገባሉ ብለን እናስባለን። ስለዚህ በተባለው በ20 ቀን የህግ ሊሚት ውስጥ የሁሉንም የምርጫ ክልሎች ከሚያስፈልገው መረጃ ጋር የተሟላ ሪፖርት ቦርዱ ለመስጠት እንዳቀደ ነው በዚህ አጋጣሚ መናገር የምፈልገው። የብሔራዊ ምርጫ ቦርድ የምርጫውን ሂደት ከመጀመሩ ማስቀድሞ በምርጫውም ዕለት ከምርጫውም በኋላ የተለያዩ መረጃዎችን ቶሎ ቶሎ ለህዝቡ እያደረሰ ነው የሚገኘው። ይህንኑ ጥረት አጠናክሮ እንደሚቀጥልም ተነግሯል። መልካም ምስክር፣ አመሰግናለሁ ለማብራሪያው።